አባይ ጻዬ ከሁለት ከማከለይ ኮሚቴ ከፖሊት ቢሮ ከህወሓት ማከለይ ኮሚቴ ከወጡ ሰዎች ቤትን አልነበራቸውም እሱ ጋር ነበሩ እና ያው ማታማታ እንቅልፍ አይተኛም እና ተነስተው ይጽፋል ወረቀት ይቀዳል ይጽፋል እነሱ አንደኛው ሳሎን ነው የሚተኙት ሶፋ ላይ እነዛ ሰዎች ቤት ምንም ቤሳቤስቲንም የሌላቸው ናቸውና መኪናችንን ተነጠቅን ሞባይላችንን ወሰዱብን ጋር ጠባቂዎቻችን ሄዱ ምናምን ይያልን ትንላል እንዴ አንተ ይሁሉ ይኖርኛል ብለህ ነበር እንዴ ተዋጋው መሪ መንገድ ላይ ስቀርተ ቢሆን ኖሮ ሞተ ይሄ መኪና ምናምን እኮ ማንም ሰው ሲወድ አንድ ሰው ሊገዛልም የሚችል ነገር ነው እና ምንድነው ይሄ ምናምን ይሉት ነበር እና ማታ ማታ ይጽፋል ምንድነው የሚያደርገው ባለፈው ግዚያቱ ሊሌ አንድ ነገር ሲናገር ሰምቻለሁ ይሄ ሰዎች ወጥተው የማይናገሩበት ምክንያት ምን መሰለ በቤተሰብ በመናምን ነው የሚመጡት እና እኔ ለምሳሌ አሁን አንድ አብሯቸው የሚሰርቅ አንድ ያጎቴ ልጅ አለ ተስፋዝግ የሚባል እንትን ቢሮ ጠርቶ አስፈራርቶኛልና እንትናንም መቼ ነው ያስፈራራ ከመደብደብ በፊት 96 ላይ ለምን ስራተውም በሚል አዎ ኮሊ ስላሴ ጋር ወዳጅ ነው እና በዚህ አጋጣሚ ሌላውም ደግሞ ልንገር የ ነፍሱን ያሪ ሀጉስ ገብሬዎት ወንድም ሜጋ የሚሰራ ያስፈራራው ነበር ሀጉስ እንደዚህ ነው የሚልኩብ አባይ ጻሃይም የሲቪል ሰርቪስ ፕሬዝዳንት የነበረው ዶክተር ኃይለ ሚካኤል አበራ ቤቱ በየቀኑ 2-3 ጊዜ ይመጣል መለስልኩት ተመለሳላ ተመለስም አይነት እና መጨረሻ ላይ እነሱ ሳያቁ እነዚህ ሁለት የማከለይ ኮሚቴ አባሎች ሄዶ ዘግይቶ ይደረሰን ዜና ተባለና እሱ መጥቶ ቁጭ ብሎ አለ ቤት አቶ አባይ ጻሃዬ ይቅርታ ጠይቀው ተመለሱ ሲሉት አይኑን አይተውት በዛ በማታ ሁለቱም ቤቱን ጥለውለት ወጡ ከዛው ዲ ተመለሰ እንግዲህ አባይ ጻሃዬ ከዛ በኋላ በሰፊው ሌብነት ውስጥ ከገቡት አንዱ እሱ ነው በሰፊው እንዲ በትንሹ አይደለም የዛሬ 3 አመት እነሱ ስልጣን ላይ ያሉ 77 ቢሊዮን ከስኳር ኮርፖሬሽን ተዘርፏል አንዱ እሱ ነው እንደም ጀነራሎቹም ያስፈራሩናል አለ አንድ የባዲን አባል በጣም የሚደነቅ ሰው ነው እነሱ ባሉበት ስልጣን ላይ ንጌታቸው አስፋ ባሉበት ፓርላማ ቀርቦ ነው ይሄን ነገር ያጋለጠው አባይ ጻሃዬ ትግራይ ሄዶ ይሄን አላደረኩም ማለት ፓርላማ ላይ ለምን አይናገርም ነበር እዛው ፓርላማ ቁጭ ብሎ ነው ሰርቃቸዋል ተብሎ የተጋለጡት እና ይሄን ይመስላል ያባይ ጻሃ ያመላልስ አቶ ሪላይ እኔ እንኳን ወደ ኋላ ለመልሳችሁ ነው ስለ አቶ አባይ እሺ አክሱም ኦፕሬሽን ሲካሄድ ምናልባት እና አቶ አረጋው ዶክተር አረጋው ለምን እንዳልተናገሩ ሌሎችም አክሱም ኦፕሬሽን ላይ ሁለቱ መለስና አባይ ጻሃ ጠፍተው ነበር ኦፕሬሽኑ ገና ሲጀመር ጠፉ ለሁለተኛ ጊዜ ማለት ነው አቶ መለስ አቶ መለስ ከዛ ሁይትም ካዱዋ ኦፕሬሽን ላይም ጠፍቷል እሺ እና ባህሪያቸው አንድ ነው ሁለቱም ጨካኞችም ናቸው ፈሪዎችም ናቸው መገለጫቸውም እንደዛ ነው እና እነዚህ ሁለቱ ጠፍተው የት ነው ሄዱት አዱዋ ነው ሄዱት አዱዋ የመለስ አባት ቤት ወደ ካንዶር ብላ ተደብቀው ነው ከዛ በኋላ ነው የመለስ አባት እንደምንም አድርገው ወስደው ከድርጅቱ ጋር የቀላቀሏቸው እዛው የዚህ አክሱም ኦፕሬሽን ላይ አንድ የትግራይ ህዝብም እንዳውቀው መፈልገው ነገር ሁሉም ታጋይ የሚያውቀው ያ አክሱም ብር ተወስዶ የት ነው የተቀመጠው የሚለው ነው ያ አክሱም ብር ተወስዶ አድዋ ነው የተቀመጠው አድዋ ከተማ ውስጥ እነ ስባት ነጋ ፋሚሊ ውስጥ ነው የተቀመጠው ያ ብር ተመልሶ ወደ ድርጅቱ መጣ አልመጣም የሚለው እንግዲህ እግዚአብሔር ይወቀው ብዙዎች ሰዎች የሚሉት ከዛ በኋላ ነው ሀፍታቸው የተነሳው ነው የሚባለው ያ ፋሚሊ ያ ቤተሰብ ከዛ ጀምሮ ነው እንግዲህ ስርቆት የጀመሩት አሁን ገብተው ወይንም ሳይሆን ያ አክሱምን ባንክ ሁሉ ተዘርፎ አድዋ ስባት ነጋ ቤተሰብ ውስጥ ነው ይቀመጠ ነበር እና ያ ገንዘብ ተመልሶ ወደ ድርጅቱ ገብቷል አልገባም እንግዲህ በዛን ጊዜ የነበሩት አመራሮቹ ያውቁታል ማለት ነው እንደው እግረ መንገደ ሊጨምርልፈልገ